በመጀመሪያ ስሜ ቀደምካቸው ወሰንሰገድ አሰግድ ባላለሁኝ የኢትዮጵያ ቱሪስት አስጎብኚ ባለሞያዎች ማህበር አባልና የስልጠና የትሬኒንግ ክፍል አክቲቭ ነኝ እዛ ላይ ያለሁት እና ለሌላው ነገር ምንድነው እኔ አስጎብኝነት ሙያ ላይ 18 አመት እዚህ አስጎብኝነት ሙያ ላይ ቆይቻለሁኝ እና ዛሬ እዚህ የተገናኘንበት ቦታ አንደኛ የራስ ብሩ ቤት የነበረው አሁን ከ1979 ዓመተ ምህረት ጀምሮ በአዲስ አበባ ሙዚየምነት የምታወቀው አዲስ አበባ ሙዚየም ተብሎ በሚጠራው መስቀል አደባባይ አካባቢ በሚገኘው አዲስ አበባ ሙዚየም ላይ ነው የምንገኘው እና እዚህ ላይ የተገኘንበት ሁኔታ ምንድነው ፎቶ ኤግዚቢሽን በመዘጋጀቱ ምክንያት ነው ይሄንን ፎቶ ኤግዚቢሽን ያዘጋጀው የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር ምስረታውን ከ አንድ አመቱን ልደቱን በማክበር ኢን ዘ ሚን ታይም ደሞ አባሎቹ በሚያስጎበኙበት ወቅት ያነሷቸው ፎቶዎች ማስተዋወሻዎችን ቢያንስ ባለው ኳሊቲ እና በቴክኒካል እንትን በተመረመረ ሁኔታ ኢትዮጵያን ለማሳየት የተዘጋጀ የፎቶ አውደርዕይ ነው እና ይሄ አውደርዕይ በፎቶግራፈሮች ወይም ደሞ ፎቶግራፈር በሚነለው የተዘጋጀ ሳይሆን የፎቶ ፓሽን ባላቸው የአስጎብኚ ማህበሩ አባላት የተነሱ ፎቶግራፎችን ነው ዛሬ እዚህ ውስጥ ያያችሁት ይሄ ነገር ምንን ያመጣልናል በዚህ ኮቪድ እና ሀገራችን ያለችበት ሁኔታ ቱሪዝሙን ባቀዛቀዘበት ጊዜ የአስጎብኚው ማህበረሰብ እርስ በርሱ ተገናኝቶ እንዲቀራረብ እንደገና ወደፊት የሚመጣውን አዲስ ነገር ጥሩ ነገር መልካም ነገርን ለማሰብ ይረዳል በሚል የተዘጋጀ የፎቶ አውደርዕይ ነው በነገራችን ላይ የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር ወደ 170 የሚደርሱ አሁን ሬጅስተር ያደረጉ አባላቶች አሉት። ከዛ ውስጥ ያለንን ፎቶ የሰጠነው ብዙዎች ነን። ዛሬ የምታያቸው ውስጥና ውጪ ላይ ያያያቸው ፎቶዎች ብዛታቸው 51 ነው። ከዛ ውስጥ የ17 ሰዎች ኮሌክሽን ነው በቴክኒካል ኮሚቴው አልፎ እዚህ ደረጃ ላይ የበቃውና የ17 ሰዎች ስብስብ ነው ይሄን 51 ፎቶ ያመጣው የዚህ ዝግጅት ዋና አላማ ሙያው ላይ ያለውን ሰው ማቀራረብ ነው አንደኛ ሁለተኛ የኛን ማህበር እንደ አንድ ኢንቲቲ እንዲታወቅልን ማድረግ ነው ሁለተኛ የኛ የገቢ ምንጭ የሌለው ማህበር ነው አሶሲኤሽን ስለዚህ አሁን ይሄን ኤግዚቢሽን ስናዘጋጅ የሚሸጡ ፎቶዎች አሉ ማህበሩን በሆነ ነገር ይደጉማል ማለት ነው እነዚህ አላማዎቹ ናቸው የመጀመሪያው ግን ዋነኛና ዋና አላማው ምንድነው ራሱን ማስተዋወቅ ሁለተኛ ባለሙያዎቹን እርስ በርሳቸው ማስተዋወቅ እርስ በርሳቸው ማስተዋወቅ አንዱም ያቀውን አንደኛው ያቀም ይሄን ነገር ወደ እንትን የማምጣት ነገር ነው ሌላው ደግሞ መጨረሻ የዚህ ዋና እንትን ኢትዮጵያ through the lens of its guides ነው ይሄን ደግሞ እኔ በአማርኛ ስመልሰው ዳይሬክትሊም ባይሆን ምን እንለዋለው ኢትዮጵያን ከፎቶ ባሻገር በፎቶ ኑንያት ኢትዮጵያን ከፎቶ ባሻገር በፎቶ ኑንያት እኔ እነዚህን ፎቶዎች ሳያቸው የአካባቢው ቅዝቃዜ ይሰማኛል የአካባቢው ሙቀት ይሰማኛል እዚህ ጋር ደግሞ ስል ማለት ነው እና ስለዚህ ይህንን መግለጽ የምንችለው እኛ ነን እና የ17 ሰዎች ስብስብ ነው ፎቶው ግን ወደ 40 ምናምን ሰዎች ፎቶቸውን ልከዋል እና አላማው ይሄ ነው የማስበው
የማህበራችን ሞቶ ምንድነው? The new face of Ethiopia. The new face of Ethiopia. የማህበራችን ሞቶ ማለት ነው። እና ሌላው ማስተላልፈው ነገር እስከዛሬ ድረስ እኛም ትኩረት ያደረግነው ፈረንጆቹ ላይ ነበር። ለአካባቢ ለነዋሪው ብዙ አላስተዋወቅንም ነበር። ይሄ እንዳንዴኛ ተፋት ተደርጎ ይቆጠራል። ግን ካሁን በኋላ ምንድነው? ማንኛውም ኢትዮጵያዊ ራሱ አገሩን በደንብ ማወቅ እንዳለበት እንደዛ እንደ ቀመም ተጠቅመን ይሄንን እንደ ቀመም ኦኬ እዚህ ቦታ መሄድ ፈልጋለሁ እንዲል ለማድረግ ነው ይሄም የተዘጋጀው። ስለዚህ እባካችሁ ኢትዮጵያን እንያት እንወቃት ስናውቃት ስናያት እንወዳታለን።